ጌታ በምረቱ ከሳበኝ ጀምሮ ኢየሱስ በይቅርታ ከጠራኝ ጀምሮ እሱን እሱን ይላል ልቤ ተቀይሮ እሱን እሱን ይላል ልቤ ተቀይሮ ማነው ስምሽ? ስሜ እዛ ሀገር ባለው ማለት በሁለት ስም ነው። የኔ ስም ቅሳነት ገብረ እግዚአብሔር ነው፣ ግን ስለሚከብድ ለትርጉሙ ማ ቅሳነት ቅሳለት ሰላሜ ነሽ ነው የሚባለውና በዚህ ጠሩኝ ብያቸው የሚያቁኝ አብዛኛውን እዛ የነበርኩበት 7 አመት ነው ተቀመጥኩት በሰላም ነውና እኔ መመስከር የምፈልገው አንድ ነገር አንደኛ በጣም ታምራላችሁ እና ለመሰከር የምፈልገው ነገር አንድ ነገር አለ ማለት እዚህ ጋር ስን አንድ ነገር ለሌሎቻችሁ ድፍረት እንዲሆናችሁ ነው የምፈልገው። ስትመሰክሩ ድል ነው የምታደርጉት። ከመስክርነታችሁ የተነሳ ቃሉ ይላል ድልን ተነሳላችሁ ነው የሚለውና ጠላትን ነው የምትቀጠቅጡት። መመስከር ማለት ቀልድ አይደለም። በቃ ለምን ትንሽ እየተያዘባችሁ ህይወታችሁ አይሆንም፣ ትልቅ ነገር ነውና ለለው የምፈልገው ነገር አንድ ነገር ነው። ስለ ሲዘን ማለት ስለ ዘመን ነውና እኛ እዛ በነበርንበት ጊዜ በቃ የጸጋ ትምህርት ነበር የምንማረው እና ፓስተራችን በሚገባ ነበር በቃ ሁሉንም ነገር እየሰጠን ነበር። ከመማር አልፎ ማስተማር የደረስንበት ታይም ሲመጣ አላቅም ከቅንነት ጎደልን። በቃ ቢያንስ በቆጥረው ከ30 እናልፋለን። ብዙዎቻችን በቃ እንደዚህ ያስተማረ ነው ጥለን ወጣ ነውና ዘር በጣም ከባድ ነው። ሁሉ ጊዜ እንላለን ዛሬ አይደለም አንተን ማየት የጀመርነው በጣም ነው ምንወድ። ለአንድ አመት ቸርች የሚባል ነገር መንፈሳዊ የሚባል ትክክለኛ የእግዚአብሔርን ህልውና የምናይበት ነገር አድርገን አናቅም። በቃ ሁሉ ነገር ጸጥ ነው ያለብን ደረቀብንና እሱ ግን በቃ አብዝቶ ይጸልይልን ነበር እና የሚገርመው እሱ የሚያስተምረው ትምህርት ማለት ነው መንፈስ ቅዱስ ቦታ ገደብ ጊዜ አይወስነውም። በአንድ አይነት መንፈስ እኛንም ታገለግለን ነበር እና የሚገርም ነገር በቃ ባንጸልይም የሚመለስ ነገር ባይኖርም በህይወታችን ማለት ነው ህብረት ነበር እየተያየን በቃ እንዋደዳለን። ግን ቋንቋችን ነው የተደበላለቀው ምክንያቱም መልካም ነገር አላደረግንም። በተማርንበት ነገር የሆነ ሳለ እንዲህ ነበር የሆኑ 5 አመቶች እኔ ለቤተሰብ መልሶንኩኝ ለህቴ መውለድ ሆንኩኝ። መንፈሳዊ ነገር አይታይም አይደል አይዳሰስም፣ ግን እግዚአብሔር ሪል ነው። እናንተ የምታረጉት ነገር እዛ ቤተሰባችሁ ዘንድ ሲመለስ ነው የምታዩት ደስ ነው የሚለው እና እነሱ ናቸው በጌታ አይደሉም ግን ይነግሩኛል እንዲሆነልን እኮ እኔ ራይን እያየሁ ጾም እየጸለይኩኝ እህቴ መውለድ ባቃታት ጊዜ ላይ እንኳን መልስ እየሆንኩ ነበር። ግን የሆኑ ዘመኖች ጋብ የሆነ እቺ አንድ አመት ውስጥ ያለው ላይፌ እንዴት ነበር በቃ ፈረምኩኝ የሆነ ማለት እንደ ኮንትራት ነው የተወሰነ ጊዜ ተቀመጥኩኝ ሱቅ ነበር የምሰራው ይሁን በቃ ቸርች የሚባል ነገር የለም እምንማረው የሱን ትምህርት ነው። መንፈስ ቅዱስ በጣም ስለሚራራ ቢያንስ ባንጸልይም ድምጹን ባንሰማ ከእንደዚህ አይነት ነገር በቃ ኢግኖር ስላደረግነው ስለማናናገረው ግን በሱ እያንዳንድ ጊዜ የሚያስተምረው ትምህርት እኛን ይዳስሰን ነበር እና ጓደኞቼ ምናሉኝ እዛ ሄደሽ ብቻ እኛ ምን ፈልገው ሰው ከቅንነቱ ከጎደለ መንፈሳዊ ነገር ቢያደርግ ምንም ነገር ይሄ ባዶ የተቀመጠ ጣሳ ነውና ፊዚክስ ነው የሚሆንብ ኬሚስትሪ ነው የሚሆንብ አውቀው ቃሉን አውቀው ያነበብከው ህብረት አድርገ ከህልውናው ስትወጣ የሚደብር ነው። በቃ በጣም ነው የሚያስጠላው። ይሻላል ጨለማ ላይ ህይወት ላይ ሆነ ብህራኑ ስለማጣቀው አትናፍቀው ምክንያቱም ያ ሰይጣን አቅርቦቱን ነው የሚያቀርብላችሁ ሁሉ ጊዜ መንግስቱን እንድታስፋፉ ማለት ነው። ግን ይሆነ የእግዚአብሔር ነገር ውስጥ ሆናችሁ ግን ስትጎሉ ወይም ደግሞ እግዚአብሔር ባለራእይን አስነስቶ እስከ መጨረሻው ድረስ የማትጠቀሙበት ከሆነ የመጨረሻን የሚለበለው ፊቴ በጣም ንጹህ ነበር ግን በማይመለስ ጸሎት ነው እንደዚህ ተበላሽቶ ማለት ነውና ወይስ በቃ እኔ ማለት ፓስተሪን አግኝቻለሁ ግን በቃ ሲያየኝ ወድሻለሁ አንቺ ውስጥ ትልቅ ነገር አለና ለቴጂ መሆኑ ሰምቼ ነው ብሎ ይቅርታ ብየዋለሁ። ግን ትክክለኛ የሆነ ነገር አይደለም። አንድ አመት ቢሆነውም ልቤ በጣም ቁስል ብሎብኝ ነበር። እኛ ብቻ አይደለንም ብዙ ነን። እዚህ ጋር እናገራለሁ እንድታዩኝ አዲስዬ በጣም ነው የምወድሽ። ጓደኞቼ ሁላቸውም እዚህ ያሉት ብዙ ነገራቸው ተይዞባቸዋል እና እዚህ ስመጣ እንኳን የመጣው ጊዜ ኢትዮጵያ ረገጥኩ ጊዜ
ታቃለች አንድ ለስድስት አመት መልስ የነበርኩትኝ ልጅ ስመጣ እናቴ ወድቃ እንደዚህ ደብቀውኝ እጇ እንደዚህ ሆኖ ነው ያገኘሁትና ምን አልኩኝ ዘር አልኩኝ ገና እዚህ ሳልመጣ በጸሎት አይፈታም ዘር ካንተ አልፎ ቤተሰብህ ላይ ነውና ፓስተሪ እወድሃለሁ በጣም ነው ወድህ እና በጣም ይቅርታ ወዳችኋለሁ ጓደኞቼ አዲሴ ኪያ ሃይሚ ሁላችሁም ይቅርታ የናንተን ፓስተር የሚደርስ አንደኛ ፓስተር ይላል ያልኩት ይሄንን ነው ያንቺ ያንተን ፓስተር የሚደርስ ወነቴ ነው ማሪዎቻችሁን ወደዳችሁ ወደ ቤት ተመለሱ ወደ ቤተ ክርስቲያናችሁ ተመለሱ ክርስትና ክርስትና እንከን አልባ ህይወት መፈለግ ሳይሆን የሰውን ድካም ተሸክሞ ክርስቶስን ማሳየት ነው ጌታ ይባረክ እና ፓስተርዬ በጣም ነው ወድ በጣም ነው በቃ ማለት እኔ ከሰው አረ ኬክ ነው እሱ ጌታን እኔ አቀዋለሁ በአካል አቀዋለሁ አንደኛ ነው ትሁት ነው ምስኪን ነው በጣም ጠቆንጆ ነው እንዴት ብዬ ልበላችሁ ትል በድሜ የሚበልጠውን የሚያንሰውን ሁሉ ሰው አንደኛ ነው እኔ አንድ ነገር ላለ ማለት እኔ ምክንያት ላቀርብ ፈልጌ ሳይሆን እዚ አገልጋዮች ሁላችሁም ስሙኝ ማለት ነው ምን ያረጋል የሆነ ቦታ ላይ ስትደርሱ እግዚአብሔር በእናንተ ማስመለጥ ሲጀምር ስራ ሲጀምር መሪ ላይ መንፈስ ይመጣል ማለት እንዳትሰሙ እንዲጋርዳችሁ ያደርጋችኋልና ንቁበት ምን ይላል ኤፌሶን ላይ እግዚአብሔር ቃል እኛ ውጊያችን ከደምና ከስጋ ጋር አይደለም ይላል ኖርማል ስጋ ለብሶ መጥቶ ውጊያ ሊያደርግብን ይችላል ግን በምትሰማው ሰው ላይ ጸጋውን ባስቀመጠው ላይ በምታድግበት ሰው ላይ ነው እንደዚህ አይነት ነገር የሚያመጣው ማለት ነውና ፐርሰኒ እሱ ሁሉ ጊዜ ልክ እንዳንተ ከተዳሩ ከህይወቱ ከብዙ ነገሩ ያስተምረን ነበር ግን በቃ ሁሉ ጊዜ ይለናል እኛ ጋር እኔ ጋኑ እኔ 3000 ችግር እንዳለብኝ ነግራቸዋለሁ ይላልና ይሆነ የዛ ላይ በቃ ጠለነው ይሄድን ጊዜ እስካሁን ያችን ሙመንት አረሳ በህይወት የተገደልኩ እስኪ መስለኝ ነው አልቅሼ እትቼ ይወጣው ደሞ ምገርምሽ ነገር ልንገርሽ the day the moment ለምሳሌ እኔ አንድ ፓስተር disrespect ያረኩትና ያማሁት ሰዓት የመብራት ቆጣሪ አውቶማቲካሊ እንደሚመለስ ሆሊ ስፒሪት በማማው አገልጋይ በኩል እኔን አያገለግለኝም በመወጋው አገልጋይ በኩል እኔ አያገለግለኝም እኔ እማዝነው እኔን ስለሚያሙኝ አይደለም ካሙኝ እማዝንላቸው እኔ ስላሙኝ አይደለም ጊዜ ያባከኑ ስለተቀመጡ ነው ምክንያቱም በመታማው ሰው በኩል መንፈስ ቅዱስ አይነካ መንፈስ ቅዱስ በጣም ጨዋ ነው በጣም ጨዋ ነው ወድሻለሁ እሱን ይላል ለቤ ተቀይሮ እሱን ይላል ለቤ ተቀይሮ